ለመመረጥ እርቅ አድርገዋል አትሌቱና አስታራቂዎች በተበዳዩ መኖሪያ ቤት በመገኘት ለተበዳይ ይገባዋል ያሉትን ካሳ ዘጠና ብር ሁለት በግ ውስኪ ጋቢ ና የመሳሰሉትን ስጦታዎች ይዘው በኢትዮጵያዊ በግ ሰላምን ከሰማይ ወደ ምድር አምጥተዋል የፍርድ ቤቱን ክስ ጉዳይ እንዲቋረጥለት አሰልጣኙ ከፍተኛ ጥረት ማድረግ ጀምረዋል እስ ሁለት ጋቢ እና ሌሎች ስጦታዎችን የሚይዘው ነው የሚለው እና በኢትዮጵያዊ ሰላምን ከሰማይ ወደ ምድር አምጥተዋል ካሳ ያሉትን ነው እንግዲህ ይሄ ቅድም እንዳልኩት ወደ ሻምበል ዮሀንስ መሀመድ ቤት ሄደው እነዚህ አስታራቂዎች የተባሉት ቅድም የጠራ ናቸው ማለት ነው አዎ አትሌቱና አስታራቂዎቹ ስለዚህ ሲሄዱ ያው ባዶ እጃቸውን አለእና ዘጠና ሽብር ሁለት በግ ውስኪ ጋቢ እና ሌሎች ስጦታዎችን ይዘው ነው ሄዱት እና ይሄን ደግሞ ተቀብለዋል ሻምበል ማለት ነው ሻምበል ዮሀንስ መሀመድ ይህንን እርቅ ተቀብለዋል ምናልባትም በፖሊስና በፍርድ ቤት የተጀመሩ ጥረቶች ካሉ እሱ እንዲቆረጥ የራሳቸውን እገዛ ያደርጋሉ ነው አዎ ልክ ነው ይሄ ግለሰቦች መብት ችግሩ በ በመወገዱ በሁለቱ መካከል እንግዲህ ሰላም ስለሰፈነ በጣም ጥሩ ነው ደስ ይላል መልካም ይሄ እንግዲህ እንደ አዲስ አሁን የሰማ ነው ነው በእርቅ ለማውረድ በካሳ መንገድ የተቀመጡት ነገሮች ናቸው ዘጠና ሺህ ብርና ሁለት በቅ አንዱ እስኪ ጋቢ ተይዞ ተሄዷል እና ይህንንም ደግሞ ሻምብል ዮሀንስ ማህምድ ተቀብለዋል ርቁ ወርዷል በፍርድ ቤት ና በፖሊስ የተጀመረው ጥረት እንዲቋረጥም የራሳቸውን እገዛ ያደርጋሉ ተብሎ ይጠበቃል ነው የሚሉት እንግዲህ ሁለት አይነት ነገሮች ነበሩ ሲነገሩ የነበረው አንደኛው ያው በፖሊስ ወይም በወንጀል ድርጊት ነው እና የወንጀል ድርጊቱን የመከታተል ተግባር እየተፈጸመ ነበረ ፖሊስ ይህንን እንዲያጠረ በኢትዮጵያ አትሌቲክስ ፌዴሬሽን አመልካችነት ይመስለኛል ወይም ግለሰቡ በራሳቸው አመልካችነት ለፖሊስ ተገቢውን መረጃ እንሰጣለን ብሎ ነበር ኢትዮጵያ አትሌቲክስ ፌዴሬሽን

ድርጊቱን በተመለከተ ህጋዊ ክትትል ማድረግ እና ተገቢ የሚባለውን ሂደት እንዲከተል የማድረግ ሁለተኛው ግን ድርጊቱ በተፈጸመ በነጋታው የኢትዮጵያ አትሌቲክስ ፌዴሬሽን አስቸኳይ የስራ አስፈጻሚ ኮሚቴ ስብሰባ ጠርቶ አትሌቱ የፈጸመው ከዚህ በፊትም በኢትዮጵያ አትሌቲክስ ላይ ታይቶ የማይታወቅ ወደፊትም መደገም የሌለበት በሚል ሁሉንም እንዲያስተምር በማሰብ ተብሎ የተወሰነ ውሳኔ ያለ ከማንኛውም ልምምድ ከማንኛውም ውድድር ለሁለት ዓመት ታግዶ እንዲቆይ የሚል ነው እንግዲህ የአንደኛውን ለማስቆም እንዲህ ያሉ ስምምነቶች ተፈጽመዋል የተባለው አትሌት ጫላባዩ ና ሻምበል ዮሐንስ መሀመድ እርቅ ፈጽመዋል ይላል